በዚህ ባለፈው ሳምንት በቅድሚያ በቤልግሬድ ሰርቢያ በተካሄደው 18ኛው የቤት ውስጥ ውድድር ኢትዮጵያን አትሌቶች ሻምፒዮን በመሆናቸው ወይም ደግሞ በማሸነፋቸው እንኳን አብሮ ደስ አለን። ኢትዮጵያ ሕዝብም እጅግ በጣም ተደስቷል። ተቋማችንም የደስታ መግለጫ አስተላልፏል። በዚህ በፖለቲካ ዲፕሎማሲ በዚህ ሳምንት ከምናነሳቸው ዋና ዋና ጉልህ ጉዳዮች መካከል በአሜሪካን ኮንግሬስና በአሜሪካ ሴኔት በኮንግሬሱ ኤችአር 6600 የሚለው አንድ ቢል እንዳለ፣ በሴኔቱ ደግሞ 3199 የተባለ ሌላ ቢል አለ። አክቹዋሊ ኮንግረስ ውስጥ እየተንከባለለ ያለው ቢል የተሰጠው ስሙ ስታቢላይዜሽን ፒስ ኤንድ ዴሞክራሲ ኢን ኢትዮጵያ የሚል ነው፣ የዳቦ ስሙ ማለት ነው የተሰጠው ስም። ሌላው የዚህ በሴኔት ውስጥ የሚንከባለለው ቢል ደግሞ ሰላምና ዴሞክራሲ በኢትዮጵያ የሚል ዳቦ ስም አለው። እና እነዚህ ሁለት ቢሎችን በተመለከተ እነዚህ ቢሎች ምንድን ናቸው፣ ምን ሊያስከትሉ ይችላሉ የሚለውን ነገር አንስተው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችን ክቡር አቶ ደመቀ ለኢትዮጵያና ትውልድ ኢትዮጵያን በመላው ዓለም በተለይም በሰሜን አሜሪካ ላሉት መግለጫ የሰጡበት ሳምንት ነበር። በአጠቃላይ ይህን ቢል በተመለከተ ይሄ ውሳኔ ከተላለፈ ሁለቱም ቢሎች ማለት ነው ተመሳሳይ ናቸው ከሞላ ጎደል። ዜጎችንና ኢትዮጵያውያንና ኢትዮጵያ እንደሚጎዳ በጥቅሉ ሉዓላዊነትን በማስጠበቅ ረገድ እስካሁን በሀገራችን የተገኙትን ድሎች ወይም ውጤቶች የሚሸረሽር ውሳኔ እንደሚሆን፣ የሀገሪቷን የኢኮኖሚ የፖለቲካና የደህንነት ጥገኛ የሌሎች ጥገኛ የሚያደርግ ቢል እንደሆነ፣ ዲያስፖራ ኢትዮጵያና ትውልድ ኢትዮጵያ እና ወዳጆቻችን በውጭ ያሉት በሙሉ ከቅርብ ጊዜ ወዲህ በኢትዮጵያ ላይ የነበረውን ጫና ኖሞር ብሎ በታገሉት ልክ ይሄም የዛው የጫናው ኤክስቴንሽን በመሆኑ ይህንን ቢል እንዳልፍ እንዲታገሉት እና ለዚህም አስፈላጊውን ድጋፍና አደረጃጀት ስልት እንዲቀይሱ ነው መልእክት የተላለፈላቸው። ከዚሁ ጋር ኢትዮጵያ ዘላቂ ሰላምን ለማምጣት ስላደረገቻቸው ጥረቶች በተለይ ከቅርብ ጊዜ ወዲህ በሀገራችን የተፈጠረውን ውዝግብ በሰላም ለመፍታት የተለያዩ ጥረቶች ሲደረጉ እንደነበሩ ነው የተገለጸላቸው። ለምሳሌ በአጠቃሉ በሀገሪቱ ውስጥ ያለውን ልዩነት ሰላማዊና በሰለጠነ መንገድ ለመፍታት የኮሚሽን ናሽናል ኮሚሽን መመስረቱ፣ ይሄ ደግሞ ሁሉን አቀፍ ውይይትን የሚጋብዝ ያን አይነት መድረክ የሚፈጥርና በአጠቃላይ ያሉትን ልዩነቶች ሰላማዊና በሰለጠነ አግባብ ለማስወገድ የሚያስችል መሆኑን፣ ሲነር የፖለቲካ እስረኞች መፈታታቸው፣ የሰብአዊ ተደራሽነትን እርግጠኛ ለማረጋገጥም በኢትዮጵያ መንግስት በኩል አስፈላጊው ጥረት ሲደረግ እንደነበር ወይንም አሁን ይሄ ጥረት መቀጠሉን፣ ከግጭቱ ጋር በተያያዘ ታውጆ የነበረውን አስቸኳይ ጊዜ አዋጅ ማንሳቱን፣ እነዚህና እነዚህን የመሳሰሉትን ትላልቅ እርምጃዎችን አንስተው አስረድቷቸዋል ማለት ነው። ይሄ ቢል ከጸደቀ የኢትዮጵያና የአሜሪካን ታሪካዊ ግንኙነት ዘላቂ ግንኙነት እንደሚጎዳ የኢትዮጵያ መንግስት ደካማና የሚጠመዘዝ መንግስት እንዲሆን የሚፈቅድ ወይም ሁኔታ የሚያመቻች ቢል መሆኑን ነው ማለት ነው። ስለዚህም የኢትዮጵያና ትውልድ ኢትዮጵያን እንዲሁም የኢትዮጵያ ወዳጆች በውጪ ከኮንግረስ አባላት ጋር ከሴኔተሮች ጋር ተገናኝተው አስፈላጊውን ውይይት እንዲያካሄዱ፣ በኢትዮጵያ ውስጥ እየተካሄደ ስላለው ገንቢ ነገር እንዲያስረዱና ይህ ቢል እንዳይተላለፍ
እነዚህ በአሜሪካ ኮንግረስ ላይ ተጽዕኖ የሚፈጥሩ ወገኖች እንዲንቀሳቀሱ እንዲያደርጉ ነው ጥሪ የተደረገው። ይሄ ውሳኔ እስካሁን አልተወሰነም። ያው በትላንትና ዕለት ማለት ነው፣ ማምሻውን ነው በእኛ ሰዓት አቆጣጠር ሴኔት ላይ ቀርቦ ነበር። በሴኔት ላይ ያለው ኤስ 3199 ሴኔቱ ለአንድ ሳምንት ወደፊት ወስዶታል። የኮንግረሱን የሚቀጥለው ሳምንት ይታያል ማለት ነው ቤዚካሊ። እስከዛ ግን እነዚህ ጥረቶች ተጠናክረው እንደሚቀጥሉ ነው የሚጠበቀው። ከዚሁ ጋር የአሜሪካ ልዩ ልዑክ ፌልትማንን የተኩት ሰሞኑን እዚሁ ሀገራችን ነበሩ። ከትላንት ወዲያ እንዲሁ እዚሁ አግኝተናቸው በዚህ ጉዳይ ላይ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ጋር ተወያይተዋል። በሌሎችም የጋራ ጉዳዮች ላይ ውይይት አካሂደዋል። በእውነቱ ይሄ ጉዳይ በአሜሪካን አድሚኒስትሬሽን በኩል በአሁኑ ሰዓት የሚፈለግ እንዳልሆነ ለማወቅ ለመገንዘብ ችለናል። አድሚኒስትሬሽኑ ገንቢ በሆነ መልክ ከኢትዮጵያ መንግስት ጋር ሪኢንጌጅ ለማድረግ ጥረት እያደረገ ነው ያለው። ይሄ ጥረት ገንቢ ነው። ዛሬም አሁን እዚህ እናንተ ጋር ከመምጣቱ በፊት የአሜሪካ የውጭ ጉዳይ ሚኒስቴር አንደር ሴክሬታሪ ነበር ያገኘናቸው እና ፖዘቲቭሊ ኢንጌጅ ለማድረግ በአሜሪካን በኩል ፍላጎት አለ። ኮንግረስ ግን ያው ሌላው አካል ስለሆነ የህግ አውጪ አካል ስለሆነ አንዱ አንዱ ላይ የሚያደርገው ተጽዕኖ ወሳኝ አይደለም። ነገር ግን አንዱ አንዱን የሚያዳምጥበት አግባብ የለም ማለት አይሆንም። ነገር ግን ኮንግረስ የወሰነውን ነገር አስተዳደሩ የመተግበር ግዴታ አለበት። አስተዳደሩ ኮንግረስ ውስጥ የሚካሄደውን ነገር በወሳኝ መልኩ የማቆም አቅም ላይኖረው ይችላል። ሌላው በዚህ ሳምንት የነበረው ኢንጌጅመንት የኦክስፋም ኤክስኪዩቲቭ ዳይሬክተር ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ጋር ተገናኝቷል። ከእሳቸው ጋር የኦክስፋም የኢትዮጵያ ተወካይ፣ የኦክስፋም የአፍሪካ ህብረት ተወካይ፣ የኦክስፋም የዚህ የሪጅኑ የቀንድ አፍሪካ ተወካዮች ነበሩ። ከእነዚህም ባለስልጣኖች ጋር የነበረው ውይይት በኦክስፋም እና በኢትዮጵያ መካከል የቆየውን ትብብርና ግንኙነት ማንሳት ነው የነበረው። አሁን ባለው ሁኔታ ደግሞ በሀገራችን ስላለ ወቅታዊ ሁኔታ ማስረዳት ነው። ከድርቅ ጋር በተያያዘ ሁኔታ፣ ከኮቪድ-19 ጋር በተያያዘ ሁኔታ፣ ስለተፈጥሮ አደጋ ስላስከተላቸው ችግሮች እንደዚሁ ዝርዝር ማብራሪያ ተሰጥቷቸዋል። በተለይ ድርቅን በተመለከተ በደቡብ ኢትዮጵያ በኦሞ፣ በቦረና፣ በምስራቅ ኢትዮጵያም እንደዚሁ ከፍተኛ ድርቅ እንዳለ፣ አሁን በጥቅሉ በሰው ሰራሽም በተፈጥሮ አደጋም ወደ 23 ሚሊዮን የሚገመት ህዝብ እርዳታ ጠባቂ የሆነበት ሁኔታ እንዳለ ነው ያስረዷቸው። ስለዚህ የኦክስፋም ሮል ሚና ከፍተኛ እንደሆነ ነው። መንግስት ሰብአዊ መብትን ለማድረስ ለእነዚህ አካባቢዎች የሚያደርጋቸውም ጥረቶች እንደዚሁ ተገልጾላቸዋል ማለት ነው። ለእኚሁ ለእነዚህ ለኦክስፋም ባለስልጣናት እነዚህ የኦክስፋም ባለስልጣናትም ኦክስፋም በኢትዮጵያ ውስጥ በተፈጥሮም ሆነ በሰው ሰራሽ የደረሱትን አደጋዎችን ለመታደግ አስፈላጊውን ጥረት እንደሚያደርጉ ነው። ላለፉት 3 ዓመታት የሳውዲ አረቢያ አምባሳደር ሆነው እዚህ ያገለገሉት አምባሳደርም እንደዚሁ መስሪያ ቤት ተገኝተው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ጋር ተሰናብተዋል። ከዚህ ቀደም የኢትዮጵያና የሳውዲን ግንኙነት ለማጠናከር አምባሳደሩ ስላደረጉት ጥረት ምስጋና ተሰጥቷቸዋል። አሁንም ቢሄዱ በሳውዲና በኢትዮጵያ መካከል ያለውን ግንኙነት የሚረዱ ነገሮችን እንደ ግለሰብ እንደሚያደርጉ ነው አምባሳደሩ ያነሱት ማለት ነው። ሌላው በተለያዩ ሀገሮች አዳዲስ አምባሳደሮችን መመደባቸው ታውቃላችሁ። እነዚህ አምባሳደሮች የኢትዮጵያ አምባሳደሮች ማለት ነው የመቶ ቀን እቅድ አውጥተው በሚቀጥሉት 100 ቀናት ውስጥ ምን እንደሚሰሩ እቅዳቸውን ይፋ አድርገው እቅዳቸውን ከፍተኛ የመስሪያ ቤቱ ኃላፊዎች ባሉበት
አጸድቋል። ወደ ተግባርም በአጭር ጊዜ ውስጥ እነዚህን እቅዶች ለመተግበር ይሄዳሉ ተብሎ ይጠበቃል። ዛሬ ምናልባት ከሰዓት ከክብርት ፕሬዚደንት ጋር ስንብት ያደርጋሉ። ሌላው የውጭ በተለመደው የውጭ ያሉ አምባሳደሮቻችን የሚያደርጓቸው ጥረቶች ናቸው። የቻይና አምባሳደራችን ከቻይና ትምህርት ሚኒስቴር ጋር ቨርቹዋሊ ያደረጉት ውይይት አለ። በቻይናና በኢትዮጵያ መካከል በትምህርት መስክ ያለውን ግንኙነት ለማጠናከር ስላለው ፍላጎት ነው ያለው ማለት ነው። የደቡብ ሱዳን አምባሳደራችንም ከውጭ ጉዳይ ሚኒስትር ጋር እንዲሁ ተገናኝተው ውይይት አካሂዷል። በተለይ ይምሩሌ የተባሉ ታጣቂዎች ድንበር አቋርጠው በኢትዮጵያ ላይ በየጊዜው የሚያደርጉትንም ጥቃት ለመከላከል በሚቻልበት ሁኔታና በሌሎችም ተዛማች እና ተያያዥ ጉዳዮች ጋር ለመነጋገር የሱዳንና የደቡብ ሱዳንና የኢትዮጵያ ድንበር ኮሚሽን ስብሰባ ለማድረግ ዝግጅት ማድረግ እንደሚያስፈልግ ነው ያነሱላቸው ማለት ነው። በዚህ በኢኮኖሚ ዲፕሎማሲ ረገድ ወደ ቻይና የግብርና ምርት የሚልኩ ወገኖች ቨርቹዋል የሆነ ውይይት ከአጋሮቻቸው ጋር ከኢምፖርተሮች ጋር ውይይት አካሂዷል ማለት ነው። ቻይና የግብርና ምርትን ኤክስፖርት በሚመለከት አዳዲስ ስታንዳርድ ያውጥታለች። እነዚህ ስታንዳርዶች ከኳሊቲ ጋር፣ ከብዛት ጋር፣ ከአላላክ ጋር የተያያዙ ናቸው። ይህን ማስተካከል በሚቻልበት ሁኔታ ነው ቨርቹዋል ውይይት የተደረገው ማለት ነው። ከህንድ ኢንቨስተሮችም ጋር እንደዚህ ውይይት ተደርጓል። የህንድ ኢንቨስተሮች በኢትዮጵያ ውስጥ በተለያዩ መስኮች ስራ እንደሚሰሩ ይታወቃል። ብዙዎቹም እዚህ የሚኖሩና ከሀገር ጋር ዝምድና የፈጠሩ ናቸው። እነዚህ በኢትዮጵያ ውስጥ የህንድን እንቅስቃሴ የህንድን ኢንቨስትመንት በምን ደረጃ ማጠናከር እንደሚቻል እንደዚሁ ውይይት አካሂዷል። ህንድ ኤምባሲያችንም እንደዚሁ ቼናይ ታሚልናዱ የተባለ ግዛት ውስጥ አንድ ኤግዚቢሽን ኮንዳክት አድርጓል። የንግድ የቱሪዝምና ኢንቨስትመንት መድረክ ነው ያዘጋጀው ማለት ነው። ሌላው ዜጋ ተኮር ዲፕሎማሲን በተመለከተ ነው። እንደምታውቁት ሆም ካሚንግ የሚል የዜጎች እንቅስቃሴ በዚሁ ዓመት ተካሂዷል በተሳካ ሁኔታ። በተለይ በኖሞር እንቅስቃሴና በመሳሰሉት በስፋት ተሳትፎ የነበሩ ዜጎቻችን ወደ ሀገር ቤት መጥተው አኩሪ እንቅስቃሴዎችን ይሰሩ ነበር። የተለያዩ የልማት እንቅስቃሴዎችን የመርዳት ቃል የገቡበት፣ የተለያዩ ወገኖቻቸውን የጎበኙበት፣ የተለያዩ ታሪካዊ ስፍራዎችን ያዩበትና ለምሳሌ ገናን የመሳሰሉትን በዓላት፣ ጥምቀትን በታሪካዊ ቦታዎች ያከበሩበት ሁኔታ ነው የነበረው። አሁንም ኢድ አልፈጥር ቱ ኢድ አላድሃ የሚል ዝግጅት እንደዚሁ በሀገር አቀፍ ደረጃ ኢትዮጵያና ትውልድ ኢትዮጵያን በሚያሳትፍ ሁኔታ ተዘጋጅቷል። የዚህ ዝግጅት ይዘቱ ከሃይማኖት ይዘቱ በተጨማሪ በዋናነት የኢትዮጵያን ባህላዊ እሴት ሃይማኖታዊ እሴትም ጭምር ማስተዋወቅ ነው። ዲያስፖራም በዚህ ሂደት በስፋት እንዲሳተፍ ማድረግ ነው። ከዚህ ቀደም ገናን ባከበረበት፣ ጥምቀትን ባከበረበት ደረጃ አሁንም ይሄንን እንዲያከብር ነው። ኢንፋክት አገራዊ ዓላማውና ይዘቱ እንደ ሀገር ህዝባችንን በአንድ ላይ አሰባስቦ አንድ ላይ እንዲመክር፣ እንዲዘክር፣ አንድ ላይ እንዲነጋገር፣ ችግሩንም በጋራ እንዲፈታ፣ እንዲቀራረብ ከሃይማኖት እምነቱ ባሻገር እነዚህ ናቸው በዋናነት ዓላማው። ይህም አስፈላጊው ዝግጅት ኦልሬዲ ተደርጎ ውጭ ጉዳይም አለበት የሚመለከታቸው ወገኖች ከእምነት ተቋማትም ከባህል ተቋማትም አንድ ላይ እየሰሩ ያለበት ሁኔታ ነው ያለው። በዱባይ የሚገኘው የኢትዮጵያ ኮሚኒቲ ደግሞ እኔ ለኮሚኒቲ ኮሚኒቲ ለእኔ ምንድን ነው በሚል የባህልና ስፖርት ፌስቲቫል ደመቅ ባለ ሁኔታ ያካሄዱበት ሁኔታ ነው የነበረው ማለት ነው። በጣም አመሰግናለሁ።